ጤና ይስጥልን ክቡራትና ክቡራን የቱካኤል ኢንፎቴመንት አድማጭ ተመልካቾች፣ ግማድ ብሎ መስቀል የሚባል ነገር የለም የተሰኘውን ክፍል ለዝግጅት ይዘን እንደምንቀርብ ቃል በገባ ነው መሰረት እኔ ማዓዛ እንደሚከተለው ወደ እናንተ አደርሳለሁ። እነሆ ተከታተሉኝ። ጥንታዊ የግዕዝ መጽሐፍ በሆነው መጽሐፈ ጤፉት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በግሸን ከርቤ ተራራ ቅድስት ማርያም ቤተክርስቲያን ውስጥ ግማዱ ሳይሆን ሙሉ መስቀል እውነተኛ ቅርጽ እንዳላት ያትታል። ይህንን ማስደናቂ ጉዳይ ከሌሎች ማስረጃዎችና ማጣቀሻዎች ጋር እንደሚከተለው እናያለን። በ339 የሞተው የቂሳሪያው ዩሴቤስ የኢየሱስ መቃብር ዳግመኛ ለመገኘቱ በቦታው ላይ የመጀመሪያውን ቤተክርስቲያን ለመግባቱ የመጀመሪያና ዋና ታሪካዊ ምንጭ ቢሆንም ላይፍ ኦፍ ዘ ኮንስታንታይን በተባለው ጽሑፍ ግን ስለ እውነተኛው መስቀል መገኘት አይጠቅስም። የቁስጥንጥንያ ሕይወት በተሰኘ ጽሑፍ ውስጥ ዩሴቤስ በኢየሩሳሌም የነበረችው የጥንቷ የክርስቲያን ቤተክርስቲያን የክብር ቦታ የነበረው የቅዱሱ መቃብር ስፍራ እንዴት በምድር እንደተሸፈነና የቬነስ ቤተ መቅደስ ከላይ እንደተሰራበት ይገልጻል። ንጉስ ቆስጠንጢኒዮስ ክርስትናን ከተቀበለ በኋላ በ325 እና 326 ገደማ ቦታው እንዳይገለጥና የኢየሩሳሌም ጳጳስ ማካሪየስን በቦታው ላይ ቤተክርስቲያን እንዲሰራ አዘዘ። የዩሴቤስ ስራ ስለ አረማውያን ቤተክርስቲያን መፍረስና ስለ ቤተክርስቲያን ግንባታ ዝርዝሮች ቢያካትትም የእውነተኛው መስቀል ፍለጋ ግን አልጠቀሰም። በ380 ዓመተ ምህረት ገደማ የተወለደው ሶቅራጥስ ስኮላስቲክስ ገለጻ በኢክሌስቲካል ሂስቶሪ ውስጥ ስለ መስቀሉ ግኝት ሙሉ መግለጫ ይሰጣል። እንደ ሶሶሜን ከ400 እስከ 450 ዓመተ ዓለምና ቴዎዶሬት ከ393 እስከ 466 ባሉ ታሪክ ጸሐፍት በኋላ ተገልጿል። ኢየሱስ ክርስቶስ የተሰቀለበት መስቀል በተአምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑ አይሁድ በቅናት ተነሳስተውና ዘዳግም 21:23 ላይ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው የሚለውን ከመጽሐፍ በመጥቀስ ለበርካታ ዓመታት በቆሻሻ መጣያ እንዳይገኝ አድርገው በስውር ቀብረው ጥለውት ነበር። የመስቀሉ ትክክለኛ መገኛ ስፍራ መረጃ በአባቱ ውርስ ወደ እርሱ ከመጡ አንዳንድ ሰነዶች በምስራቅ ከሚኖር ዕብራዊ ተጠቆመ። ቅዱስ መስቀሉን ለማግኘት የቆስጠንጢኖስ እናት ንግሥት ሌኒ በዕጣን ጢስ ምልክት ቁፋሮ አስጀምራ ከመስከረም 17 እስከ መጋቢት 10 ቀን ድረስ ቀንና ሌሊት ለ7 ወራት ያህል የጉድፍን ኮረብታ ቆፍረው ቆሻሻውንም ካስወገዱ በኋላ የኢየሱስን ጨምሮ 3 መስቀሎች እንደተገኙ፣ የተቸነከረበት ምስማሮችም እንዲሁ እንደተገለጡ፣ ታላቅ ቤተ መቅደስ ጎሎጎታ ላይ ሰርታ በክብር እንዳስቀመጠችው አብዛኞቻችን የምናውቀው ታሪክ ስለሆነ ጥቂት ጠቃቅሰን ወደ ዋናው የግማድና ሙሉ መስቀል ታሪኮች እንለፍ። አንዱ የጥጦስ፣ ሁለተኛው የዳክረስና ሶስተኛው የክርስቶስ መስቀል ነበሩ። ታዲያ ከሶስት አንዱ የክርስቶስ መስቀል መሆኑ የታወቀበት በገባሬ ተአምራቱ ሙት በማስነሳቱም ነበር። በመስቀሉ ግኝት ታሪክ ውስጥ ማካሪየስ ከሶስት መስቀሎች እውነተኛውን ለመለየት በሞተች ሴት ላይ በየተራ እንዲቀመጡ አደረገ። ይህች ሴት በሶስተኛው መስቀል ንክኪ ከሞት ተመለሰች። ይህም አዲሱ የክርስቲያናት ምልክት የክርስቶስ መስቀል እንደሆነ ተደርጎ ተወሰደ። መስቀሉ የተገኘው መጋቢት 10 ቀን 326 ዓ.ም ነበር።
ቅድስት እሌኒ ይህን ተአምር በማየቷ እጅግ ደስ አላት። ህዝቡም ሁሉ በመስቀሉ እየዳሰሱ ኪሪያላይሶን እያሉም በመዘመር ሐሴትን አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መቃሪዮስና ንግሥት እሌኒ ሰራዊቱንና ህዝቡን በሰልፍ በችቦ ማብራት በመዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላ በንጉሥ ቆስጠንጢኒዎስ እብነ መሠረት ወይም የመሠረት ድንጋይ ተቀምጦ ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባው ቅዳሴ ቤቱ የተከበረው መስከረም 17 ቀን 327 ዓ.ም ሆነ። የመስቀልም በዓል በመስከረም ወር በ17 የምናከብረውም ስለዚህ ነው። በቤተ ክርስቲያናችን ሁለቱም የሆኑበት ዕለታት ይከበራሉ። በደማቅ ሁኔታና በመጀመሪያ ደረጃ የሚከበረው ግን መስከረም 17 ነው። ይህም ምክንያት መጋቢት 10 ቀን ሁልጊዜም በአብየ ጾም ወቅት የሚውል በመሆኑና ለመስቀሉ የተሰራው ቤተ ክርስቲያን መቅደስ የከበረው መስከረም 17 በመሆኑ ነው። የወቅቱ ታሪክ ዘጋቢ ሶቅራጥስ ስኮላስቲከስ እንዲሁ ቅዱስ ምስማሮችን ክርስቶስ በመስቀል ላይ የተጣበቀበትን ምስማሮች መገኘቱንና ሄለና ጥቂቶቹን ወደ ቆስጠንጢንያ ልካ በንጉሠ ነገሥቱ የራስ ቁር እና በፈረሱ ልጓም ውስጥ እንዲካተቱ ማድረጓን ጽፏል። ቀሪ ምስማሮች በብር ሽፋን ተለብጠው ለጉዳት ሳይዳረጉ ለትውልድ ይተላለፉ ዘንድ ለከተማዋ ጳጳስ በአደራም ሰጥታለች። ሄለናን የረዳው አይሁዳዊ ይሁዳ ተብሎ እንደሚጠራና በኋላ ግን ወደ ክርስትና ተለውጦ ኪሪያኮስን እንደተባለ ይታወቃል። ውድ አድማጭ ተመልካቾቻችን፣ እነኚህንና አዝናኝ አስተማሪ ዝግጅቶችን በየዕለቱ ለእናንተ ማድረሳችንን እንቀጥላለን። እናንተ ደግሞ ታሪኩ ለሌሎች ተደራሽ እንዲሆን ላይክ፣ ሼር፣ ሰብስክራይብ በማድረግ የዘወትር አጋራችን እንድትሆኑ በአክብሮት እንጋብዛለን። ታሪኩን ያዘጋጀልን ቱካ ማቴዎስ ነው።